በራያ መስቀልቅሉ ቀጥሏል። ኗሪዎች ዋትን ጦር ሸሽት እየተፈናቀሉ ነው። የትግራይ ክልል ጊዜ አስተዳደር ኃላፊ አቶ ጌታቸው ረዳ ደግሞ ከወደ ትግራይ ወደ ራያ አላማጣ የዘመተውን ኃይል በሚመስል መልኩ የፕሪቶሪያውን ስምምነት ለማደናቀፍ የፈለጉ የስምምነቱ ጠላት የሆኑ ኃይላት የፈጠሩት ነው ብለዋል። እርሳቸው ከሚያዙት ውጭ የሆነና በትግራይ ራሱን ችሎ የሚንቀሳቀስ የታጠቀ ኃይል አደረጃጀት አለው የሚያስብል ጥያቄ እያስነሳ ይገኛል። አቶ ጌታቸው በዚሁ አዲስ የራያ ወረራ የፌዴራሉ መንግስት የአማራ ክልልም ሆነ ህወሓት እንደሌለንበት እወቁልን ብለዋል። ነገሩ ግርምትን አጭሯል። ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት አቶ ጌታቸውን ከጎናቸው ቁጭ አድርገው ከእናንተ መካከል ጦርነት የሚፈልግ ኃይል አለ እረፉ በሏቸው ሲሉ መናገራቸው ይታወሳል። እናም ከአቶ ጌታቸው የእዝ ሰንሰለት ውጭ ያለና ጦርነት ፈላጊ ነው የተባለው ኃይል ይሆን እንዴ ሰሞንኛውን እንቅስቃሴ እያደረገ ያለው የሚለው ጉዳይ ማነጋገሩን እንደቀጠለ ነው። በራያ አካባቢ ለተፈጠረው ውጥረት ብሎም ከተኩስ ልውውጥ ባለፈ ቦታዎችን ጭምር ወደ መቆጣጠር ያመራ ወታደራዊ እንቅስቃሴን አስመልክቶ የትግራይ ክልል ጊዜ አስተዳደር ፕሬዚደንት አቶ ጌታቸው ረዳ ጠንከር ባለ የእንግሊዘኛ ቃላት የታጀበ ሀሳባቸውን አስፍረዋል። መልእክታቸው ማንን እየወቀሰ እንደሆነ ግልጽ አይደለም። በራያ ውጊያዎች ነዋሪዎች ስጋት ውስጥ ገብተዋል። በርካቶች በተለይ አላማጣ ከተማን ጥለው ወደ ቆቦ ከተማ እስከ መሰደድ ደርሰዋል። የተገደሉም እንዳሉ ይነገራል። ለዚህ ሁሉ ጥፋት ተጠያቂው ማን ነው በሚለው ጉዳይ ዙሪያ አቶ ጌታቸው ምላሽ አለኝ ብለው ነው በዚሁ የማህበራዊ ትስስር ገጻቸው መልእክታቸውን ያስተላለፉት። አቶ ጌታቸው በዚሁ የማህበራዊ ትስስር ገጽ ልጥፋቸው እጅግ ግራ አጋቢና ግርምትን ያጫረ መልእክት እንዲያስነብበዋል። በደቡብ ትግራይና በሌሎች በኃይል የተያዙ የትግራይ ግዛቶች በአሁኑ ወቅት የተፈጠረው ክስተት በፌዴራሉ መንግስትና በትግራይ ጊዜ አስተዳደር ወይንም በህወሓት ወይንም በትግራይ በአማራ ክልሎች መካከል የተፈጠረ ግጭት አይደለም። ክስተቱ ሁለቱ ወገኖች የፕሪቶሪያውን ስምምነት ተግባራዊ ለማድረግ እያደረጉት ያለውን አዎንታዊ ግንኙነት ለማደናቀፍ የፈለጉ የስምምነቱ ጠላት የሆኑ ኃይላት የፈጠሩት ነው ብለዋል። ወሳኙ ነጥብ ያለው እዚህ ጋር ነው። አቶ ጌታቸው ክስተቱ ሁለቱ ወገኖች የፕሪቶሪያውን ስምምነት ተግባራዊ ለማድረግ እያደረጉ ያለውን አዎንታዊ ግንኙነት ለማደናቀፍ የፈለጉ የስምምነቱ ጠላት የሆኑ ኃይላት የፈጠሩት ነው ሲሉ የአካል ማን ነው የሚል ጥያቄ መነሳቱ አልቀረም። እርሳቸው ይህን አካል በስም ከመጥቀስ ተቆጥበዋል። በቀደሙት ጊዜያት አቶ ጌታቸው እየደጋገሙ ሲናገሩና በማህበራዊ ትስስር ገጻቸው መልእክታቸውን ሲያስፍሩ የሚታዩት በእነዚህ ግዛቶች ላይ የፕሪቶሪያው ስምምነት ተፈጻሚ እንዳይሆን እንቅፋት ሆነዋል በማለት ትችታቸውን የሚያቀርቡት በአማራ ኃይላት ላይ ነበረም። አሁን ወረራ አካሂደው የራያ አላማጣ አፍንጫ ላይ የደረሱት ደግሞ የትግራይ ኃይላት ናቸው። ታዲያ በአቶ ጌታቸው ረዳ መልእክት መሰረት እየተጠቀሰ ያለው ማን ነው የሚለው ጥያቄ መነሳቱ አግባብነት አለው። አሁን ባለው ተጨባጭ ሁናቴ ደግሞ የትግራይ ኃይላት ናቸው። ከትግራይ ወደ ራያ አላማጣና ኮረማ አቅጣጫ በተኩስ ዘልቀው የገቡ ኃይላት መኖራቸው ታውቋል። በዚህ እጅግ በርካታ ቁጥር ያለው ነዋሪም ከራያ አላማጣና ኮረም እየተፈናቀለ ይገኛል። ከአላማጣ ከተማና አካባቢው የተፈናቀለው ህዝብ ወደ ዋጃና ቆቦ ከተማ በስፋት እየገባ ሲሆን፣ ከኮረም የተፈናቀለው ህዝብ ደግሞ ወደ ሰቆጣ እየገባ ነው ተብሏል። ህብረተሰቡ የህወሓት የታጠቀ ኃይል ሙሉ ራያን ከተቆጣጠረ አደገኛ የበቀል ዱላ ሊሰነዝርብን ይችላል በሚል ስጋት ነው ቀየውንና ቤት ንብረቱን ጥሎ እግሬ አውጪኝ ሲል የሚሰደደው። እንደ አጠቃላይ አቶ ጌታቸውና አስተዳደራቸው የሆነ ላለው ጉዳይ ኃላፊነት ለመውሰድ የፈለጉ አይመስሉም የሚል ትችት እየተሰማባቸው ነው። እኛ የለንበትም ጉዳዩ የፌዴራሉ መንግስትና የህወሓት ወይንም የአማራ ክልልና የህወሓት ጉዳይ አይደለም፣ የሌሎች የፕሪቶሪያው የሰላም ስምምነት እንዳይተገበር የሚፈልጉ ኃይላት ናቸው ሲሉ ተናግረዋል። እናም አቶ ጌታቸው በዛሬው መልእክታቸው ለዚሁ አካባቢ ጥፋት የፕሪቶሪያው የሰላም ስምምነት እንዳይተገበር እንቅፋት የሆኑ ኃይላት አሉ ብለዋል። አሁን ባለው ተጨባጭ ሁናቴ ከህወሓት ውጭ ትግራይ ውስጥ የተደራጀና ከእርሱም ቁጥጥር ውጭ በመሆን ነፍጥ አንግቦ ራያ ላይ ሊዘምት የሚችለው ማን ነው የሚል ጥያቄ ይነሳል። አቶ ጌታቸው ስም ሳይጠቅሱም አደናቃፊ የጥፋት ኃይል በማለት የጠቀሱት ይህ ኃይል ማን ነው? ከወደ ትግራይ ራያ አላማጣ ድረስ የዘመተው ይህ ኃይል ከእርሳቸው አመራር ቁጥጥር ውጪ ነውን? የሚለውም ጥያቄ ተከታትሎ የሚቀርብ ነው። በደፈናው አደናቃፊ በሚል ለሆነ በስም ላልተጠቀሰ አካል ኃላፊነትን የማሸከም መልእክት በጥብቅ የሚፈተሸው እዚሁ ጋር ነው። ሁለቱ ወገኖች የፕሪቶሪያውን ስምምነት ተግባራዊ ለማድረግ እያደረጉት ያለውን አዎንታዊ ግንኙነት ለማደናቀፍ የፈለጉ የስምምነቱ ጠላት የሆኑ ኃይላት የፈጠሩት ነው ሲባል እነዚህ ጠላት የተባሉት ሰዎች ወይንም አካላት እነማን ናቸው? ነገሩ የቃላት ጨዋታ ነው ወይንስ ከእርሳቸው ውጭ የሆነ ኃይል ደፈንፈን አድርገው እያመላከቱ ነው የሚል ጥያቄ ይነሳል። አቶ ጌታቸው እነዚህን ጠላት እንደዚሁም የሰላሙ ሂደት አደናቃፊ ናቸው ያሏቸውን አካላት ለምን
አካፋና አካፋ ብለው በስም መጥቀስ እንዳልፈለጉ ግልጽ አይደለም። ለምሳሌ በአማራ ክልል በኩል እክል የፈጠሩ አካላት ሲኖሩ አቶ ጌታቸው በግልጽ የአማራ ታጣቂዎች በማለት ሲናገሩ ቆይተዋል። አሁን ጥቃቱ ከትግራይ ወገን ሲሆን ምነው በደፈናው የሆነ አገላለጽ መጠቀም ፈለጉ እየተባለ ይገኛል። ይህ አሁን የዘመተው ኃይል ደግሞ በቂ ወታደራዊ አቅም ያለው መሆኑ እየተነገረ ነው። የሆነ ሆኖ የራያ አካባቢ ነዋሪዎች ለተለያዩ የዘገባ ምንጮች በሰጡት ማብራሪያ በአሁኑ ሰዓት ከትግራይ የተለያዩ አካባቢዎች ተነስቶ ወደ ራያ የተለያዩ ስፍራዎች የገባው ኃይል የነፍስ ወከፍ መሳሪያዎችን በገፍ የታጠቀ ነው። ብሬኖችን፣ ስናይፐሮችንና ዲሽቃዎችን ሳይቀር ታጥቋል ተብሏል። ውጊያው በተከፈተባቸው ጊዜያት በነፍስ ወከፍ የጦር መሳሪያ ብቻ ጥቃቱን ለመመከት ሙከራ ያደርጉ የራያ ሚሊሻዎች ተኩሱን በከፈቱት የትግራይ ኃይላት በኩል የጦር መሳሪያ ብልጫ ስለተወሰደባቸው መቋቋም ተስኗቸዋል ተብሏል። ይህ ኃይል በነፍስ ወከፍና በቡድን መሳሪያ የተደራጀ መሆኑ ብቻ ሳይሆን በአደረጃጀቱም ህወሓት ቀደም ብሎ የዛሬ 2 ዓመታት ግድም ከፌዴራሉ መንግስት ጋር ሲፋለም የነበረውን የአርሚ የጦር አደረጃጀት ቁመና ጭምር የተላበሰ ነው ተብሏል። ከዚሁ ከሰሞኑ የራያና አካባቢው ውጊያ ጋር በተያዘ የራያ አላማጣ ባለስልጣናት ለቢቢሲ በሰጡት ማብራሪያ በራያ ላይ ተኩስ የተከፈተው አርሚ 24 ከተባለ የህወሓት የሰራዊት ክፍል ውስጥ 3 ክፍለ ጦሮች በአካባቢው ላይ ተሰማርተው እንደሆነ አስረድተዋል። የአላማጣ ከንቲባ አቶ ኃይሉ አካባቢው ላይ የተሰማሩት አክሱም አልጋነሽና ዮሐንስ ክፍለ ጦሮች ናቸው ብለዋል። የወረዳው ዋና አስተዳዳሪ አቶ ሞላ በአንጻሩ 3 ክፍለ ጦር ይዞ እኛ ላይ ኦፕሬሽን እያደረገ ያለው አርሚ 24 ነው። አርሚ 44ና 24 ነበሩ። በታች በባላ ወረዳ በኩል ባለው አርሚ 44 ምንም አልተጠጋም። አርሚ 24 ግን አክሱም ክፍለ ጦር ከኛ ሚሊሻ ጋር እየተጋጨ ነው ብለዋል። በትግራይ ክልል የደቡብ ትግራይ ዞን ዋና አስተዳዳሪ የሆኑት አቶ ሀፍቶ ኪሮስ ቅዳሜና እሁድ የፕሪቶሪያው ስምምነት እንዲተገበር የሚጠይቁ የራያ አካባቢ ተፈናቃዮች ረጅም ርቀት በእግራቸው በመጓዝ ሰልፍ አድርገዋል። ከመሆኒና ከማይጨው ከተሞች በመነሳት የተደረጉት ሰልፎች የመከላከያ ሰራዊት ኬላ እንደሚገኝባቸው አካባቢዎች የተደረጉ ናቸው። ድምጻችንን እያሰማን ባለንበት ወቅት ታጣቂዎች ታኦ ከሚባል አካባቢ ተሰባስበው የእኛ ሚሊሻዎች ወዳሉበት አካባቢ በመምጣት ለተኩስ የተጋበዙበት ሁናቴ ነበር ብለዋል። በሁለቱ አካላት መካከል ለተደረገው የተኩስ ልውውጥ ምክንያት የሆነውን አስረድተዋል። ይህን ተከትሎም ግጭቶች መፈጠራቸውን የሚናገሩት የደቡባዊ ትግራይ ዞን ዋና አስተዳዳሪ ከእኛ ሚሊሻዎች ጋር ግጭት ተፈጠረ፣ ከእኛ በኩል የነበሩት ሚሊሻዎችና ፖሊሶች ናቸው። ሌላ ምንም ሌላ ዓላማ የነበረው አይደለም። ጥያቄው ነገሩ ከቅዳሜና እሁድ አልፎ ወደ ሰኞ ማክሰኞ ጭምር እየዘለቀ መሄዱ ነው። ይህ ብቻ ሳይሆን ነዋሪዎችን በገፍ እስከ ማፈናቀል የደረሰ አድማሱ የሰፋ ውጊያ ጭምር ቀጥሏል ብለዋል። ነገሩ በዚህ ሳያበቃ ውጊያው ገፍቶና ሰፍቶ የህወሓት ኃይላት በአላማጣ ከተማ ዙሪያ ባሉት ተራሮች ድረስ በስፋት መኮልኮላቸው ተነግሯል። ይህ የአላማጣ ነዋሪዎች ጥያቄ ነው። ጥያቄው ይህ አቶ ጌታቸው አደናቃፊ ያሉት ኃይል ከየት መጣ፣ በማንስ ነው የሚታዘዘው የሚለው ነው። አቶ ጌታቸው የሰላሙን ሂደት ለማደናቀፍ የሚጥር ነው ያሉት ኃይል በእርግጥ በራያ ላይ ወረራ እያካሄደ ያለውን ኃይል ከሆነ በሚገባ የተደራጀ ኃይል በመሆኑ የኃይል እርሳቸው ከሚመሩት መንግስት ውጭ ነው ማለት ነው። ከዚህ ውጪ ከሆነ ደግሞ በንግግር ጠረጴዛና በሚዲያዎች የሚባለው ሌላ፣ በተግባር የሚደረገው ደግሞ ተቃራኒው ነው ማለት ነው። እናም አቶ ጌታቸው ከራያ ወረራ ጋር አያይዘው ባስተላለፉት መልእክት የሆነን በስም ያልጠቀሱትን አካል ኃላፊነት ሰጥተው ሲወቅሱ በእርግጥ ከእርሳቸው አመራር ውጭ በትግራይ የታጠቀ ኃይል የሚያንቀሳቀስ የተለየ አካል ይኖር የሆነን የሚያሰኝ ተደጋግሞ የሚነሳ ጥያቄ የሚያስከትል ነው። በቅርቡ ጠቅላይ ሚኒስትር አብይ አህመድ ከሰጡት አንድ ማብራሪያ አንጻር ሲታይ አዎ፣ በትግራይ ከአቶ ጌታቸው ረዳ ውጭ የሆነ ኃይል እንዳለ የሚያሳይ ሆኖ ይገኛል። ጠቅላይ ሚኒስትር አብይ አህመድ ከትግራይ አዲስ አበባ ገብተው ከእርሳቸው ጋር ከተወያዩ የህብረተሰብ ክፍሎች ጋር በነበራቸው ቆይታ በትግራይ ጦርነት የሚፈልጉ ሰዎች አሉ፣ እረፉ በሏቸው፣ ጦርነት ከተነሳ ከባለፈው ውድመት የባሰ ነገር ነው የሚከሰተው ሲሉ ተናግረው ነበረም። በወቅቱም ይህ ንግግራቸው በጠቅላይ ሚኒስትሩ በኩል ሲሰማ አቶ ጌታቸው ረዳ ከጠቅላይ ሚኒስትሩ ጎን ነበሩ። በጊዜው ጠቅላይ ሚኒስትር አብይ አህመድ አቶ ጌታቸው ረዳ በዚሁ የጦርነት ነጋሪት ጉሰማ ውስጥ የሌሉበት መሆኑን በሚያሳይ አኳን ጌታቸውን አግዙት ብለው ነበረም። እነዚህን ነጠብጣቦች ወይንም ዶቶች ገጣጥሞ ካሁኑ የራያው ክስተትና ከአቶ ጌታቸው ረዳ የዛሬው የማህበራዊ ትስስር መልእክት ጋር ለሚመለከት አለ ነገር የሚያሰኝ ይሆናል። ጠቅላይ ሚኒስትር አብይ አህመድ እንዳሉት በእርግጥ ከአቶ ጌታቸው ረዳ አመራር ውጭ በትግራይ ኃይል የሚያንቀሳቅስ አካል ስላለ ይሆን የዛሬው መልእክታቸው እኔ የለሁበትም አይነት መልእክትን ይዞ የታየው? ነገሮች ተወሳስበዋል። ማን የቱ ጋር እንደተሰለፈ የቱ ጋር ማን እንዳለ ግልጽ አይደለም። የዝሆኖቹ ጠብ ለሳሩ ነው እንዲሉ፣ በዚህ ሁሉ መሃል ግን ህዝቡ እየተሰቃየ ነው። ያለፉት ዓመት መከራዎች እንዲደገሙ አያስፈልግም። በዚህ የሰሞኑ የራያ ውጊያ በርካቶች ተፈናቅለዋል፣ የተገደሉም የቆሰሉም አሉ።